ሺ ተመልካቾች እንዴ ናችሁ ይህ የኢኮኖሚ ጉዳይ ያነሳን የምናውራበት የዩቲዩብ ቻናል ነው ቻናሉን ላይክ ሰብስክራይብ እንድታደርጉ ጋብዛችኋለው እኔ ዋሲን በላይ ነኝ እንግዲህ ዛሬ አንድ ኢንተሬስቲንግ ሀሳብ ይላችሁ መጥቻለው እሱ ምንድን ነው እንግዲህ በአለም አቀፍ ደረጃ የሰዎች የወጪ ዝርዝር ጤነኛ የሚባለው ደረጃ በተረጋጋሚ በተለያዩ ጥናቶች ይወጣል ምን ማለት ነው ሰዎች ከታክስ በኋላ የሚያገኙትን ገቢ እንዴት አድርገው ቢያወጡ ነው ጤነኛ የሚባለው የሚል ፎርሙላ ይወጣል በተደጋጋሚ የተለመደም አለ በቃ ሰዎች ለመሰረታዊ ወጪያቸው ምን ያህል ቢያወጡ ነው ጤነኛ ሰዎች ለፍላጎቶቻቸው ምን ያህል ቢያወጡ ነው ጤነኛ ሰዎች ምን ያህሉን ቢቆጥቡ ነው ምን ያህሉን ኢንቨስት ቢያደርጉት ነው ጤነኛ የሚል በተረጋጋሚ ይወጣል እና ዛሬ ሶስቱን አቅርብላችኋለሁ በዋናነት በጣም ታዋቂ የሆኑትን አውጣል አቀርብላችኋለሁ 2018 ላይ እዚህ አዲስ አበባ ውስጥ አንድ ጥናት አከናውኝ ነበር የራሴ ራሴ ከ350 ሰዎች በላይ ያለበት ሳምፕል ያለበት አንድ ጥናት ነበር እሱ ላይም ይህንን የበጀት ሩል መሰረት በማድረግ ቼክ አድርጌ ነበርና አጠቃላይ ነው ሳምፕል ኮሰርኩት ውስጥ ምን ይመስላል የሚለውን አቀርብላችኋለሁ እንግዲህ ተከራይተው የሚኖሩ ሰዎች ቤት ያላቸው ሰዎች ምን ይመስላል በሚል ካታጎሪ ሰርች እና እሱን አቅርብላችኋለሁ ግን የመጀመሪያው በጣም ታዋቂ የሆነው እንግዲህ የአሜሪካ ውስጥ የማሳቹሴት የሚባለው ስቴት ውስጥ ያለች አንድ ሴናተር አለች ኤልዛቤት ወረን የምትባል ሴናተር አለች እና አንድ መጽሐፍ ነበራት ሁለት ሺ አምስት ላይ ኦል ዩር ዎርዝ የሚል መጽሐፍ አለ ዘ አልቲሜት ላይፍ ታይም የሚል መጽሐፍ ጽፋ ነበር እና እሱ መጽሐፍ ላይ ሌሎችም ሴናተሯ ሌሎችም መጽሐፎች አሏት ከሁለት ሺ አስራ ጀምሮ ሴናተርነትን የምትሰራ ና የሎ ፕሮፌሰር ነች ሌሎችም መጽሐፎች አሏት ግን ይሄ ዘ አልቲሜት ላይፍ ታይም ላይ የሰዎች የወቂ ዝርዝር 50 ሰላሳ ሃያ ቢሆን በጣም ጤነኛ ነው ብላ አቀርባለች በአለም ላይ በጣም ታዋቂ ነው እ የ50 የሚባለው ማለት ነው እሱ ነው አሁን 50 ሰላሳ የሚባለው ነው ሰዎች የሚያገኙት ገቢ ግሮስ ሊኖር ይችላል ግን ከታክስ በኋላ ታክስ ከከፈሉ በኋላ ዲስፖዘብል ላይ ማውራት የሚቻለው ስለዚህ ታክስ ከከፈሉ በኋላ ከሚኖራቸው ገቢ ላይ የወጪ ያወጣሉ ስለዚህ የወጪ ዝርዝራቸው ሀምሳ ፐርሰንት በጣም መሰረታዊ ለሚባለው ወጪ ቢውል ጤነኛ ነው ትላለች ሰ ሀምሳ ፐርሰንት ማለፍ የማይቻሉት ማለት ነው ተከራይተው የሚኖሩ ሰዎች የቤክራይ ሊሆን ይችላል ምግብ ሊሆን ይችላል የመብራት ወጪ ሊሆን ይችላል የውሃ ወጪ ሊሆን ይችላል ለጤና የሚወጣ ወጪ ሊሆን ይችላል የተንከባለለ እዳ ካለ ዕዳ ክፍያ ሊሆን ይችላል ስለዚህ እነዚህ መሰረታዊ የማይታለፉ በየወሩ በሩቲን የሚወጡ ወጪዎች መሰረታዊ የሚባሉ ትምህርትም ካለ ትምህርትንም ጨምሮ ሀምሳ ፐርሰንት ድርሻውን ቢዝ ጤነኛ ነው ብላ አወታለች ሰ ጤነኛ ነው መደራደር የማያስፈልግበት መሰረታዊ የሚባለው ወጪ እንግዲህ ሀምሳ ሰላሳ ሀያ በሚለው በኤልሳቤት ወረን ስሌት ከሀም0 ከመቶ ውስጥ ግማሹ የቤክራዮን ቢዝ ተከራይ ለሆኑ ሰዎች ተከራይ የቤክራዮን ቢዝ ቤት ገዝተው እዳ የሚከፍሉ ሰዎች ከሆኑ ደግሞ የዳ ክፍያውን ቢዝ ብላ ስሌት ታወጣለች በአለም አቀፍ ደረጃ እሱ ላይ ያርፋል ሰላሳ ከመቶ የሚባለው ምንድን ነው ፍላጎቶች የኒድንና የወንት በእንግሊዝኛ ኒድ የሚባለው በጣም መሰረታዊ የሚያስፈልጉ ነገሮች ድርድር ውስጥ የማይገቡት ማለት ነው ወንት የሚባለው ደግሞ ፍላጎት ነው ግን ወንት የሚባለው ኦፕሽን ሊኖረው ይችላል ማድረግና አለማድረግ የሚቀጥለው ወር ማድረግ ሊቻል ይችላል ደግሞ ሊቀርም ይችላል ነገር ግን ኒድ ሊቀር አይችልም ምግብ ሊቀር አይችልም ሆን ስለዚህ ሰላሳ ፐርሰንቱ ለወንት ቢያውጡ ምን እያለች ነው ልብስ ቢገዙ ሰዎቹ ቢዝናኑ ለሰዎች ስጦታ ሊሰጡ ይችላሉ የኢንተርኔት አገልግሎት ሊሆን ይችላል የስልክ አገልግሎት ሊሆን ይችላል ከአንድ ቦታ አንድ ቦታ ተዘዋዝረው ሊጎበኙ ይችላሉ በቃ ሊዝናኑበት ይችላሉ ሰላሳ ፐርሰንቱ ልብስ ጫማ ጌጣጌጥ ምናም ሊገዙበት ይችላሉ ሰዎች ስለዚህ ወንት ነው ፍላጎቶቻቸው ነው ለሰው እንደ ስጦታ ሊሰጡት ይችላሉ ለሚጦሩት ሰው ሊሰጡ ይችላሉ ስለዚህ ሰላሳ ፐርሰንቱን ከውጫዎቻቸው መካከል ይህ ወንት ያለባቸውን ወንት ዝርዝር እዚህ ውስጥ ቢያርፍ ትላልክ ሷ ሀያ ፐርሰንቱ ቁጠባ ቢሆን ነው የምትለው ቁጠባ ወይ ለኢንቨስትመንት ሊሆን ይችላል ወይ ደግሞ ዘመናቸው ሊጠቀሙበት ሊችሉ ይችላሉ ቢዝነስ ለመስራት እንኳን የሚፈልጉ ከሆነ ከቁጠባቸው ላይ ያወጡ ቢጠቀሙ ብላ ሊስት ታወጣለች እሷም ስለዚህ 5 ሰላሳ 3 0 የሚባለው የበጀት ሩል ይህ ነው ስለዚህ ሰዎች ያላቸውን ወጪ በደምሳሳው ሳይሆን ማጥፋት ያለባቸው 5ምሳ 3 የሚባለው ካታጎሪዎች መሆናቸው ማረጋገጥ አለባቸው ሀምሳ ፐርሰንት ከፍተኛ ሲሆንባቸው ሀምሳ ፐርሰንት ድርሻ ውስጥ አሉ የሚባሉት ኒዶች ከፍተኛ ሲሆኑ ከወንቶቻቸው ሰዎች እየቀነሱ ያካክሳሉ ትላለች ለምሳሌ የቤት ውድ ቢሆንባቸው ልብስ ይገዙ ከነበረ ልብስ ሊያቆሙ ይችላሉ ለተወሰነ ጊዜ የምግብ አስፔዛ ውድ ከሆነባቸው ከመዝናኛ ሊቀንሱ ይችላሉ እችን ነው እያመጣጠኑ የሚኖሩት ግን መደበኛ መሆኑን ማረጋገጥ አለባቸው ትላለች አንደኛው ይሄ ነው በጣም የተለመደ ነው በአለም ላይ የሌሎችን ማቀርብላችሁና እዚህ ካታጎሪዎች ለመቆየት ሰዎች ምን ማድረግ አለባቸው የሚለውን አቀርብላችኋለሁ እንግዲህ አዲስ አበባ ውስጥም በሳምፕል ያጠናሁትንም አቀርብላችኋለሁ ሁለተኛው በስፋት የሚገለጸው ምንድነው ሰላሳ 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 አስር የሚባለው ደግሞ ሬሾ አለ ምን ማለት ነው ሰላሳ ፐርሰንቱ ለቤት ቢሆን ለኪራይ ማለት ነው የቤት ኪራይ ያለባቸው ሰዎች የቤት ኪራይ ቢከፍሉት ቤት የገዙ ሰዎች የቤት ዳውን ክፍያ ቢፈጽሙ ብላችሁ ልታስቡ ትችላላችሁ ወይም ደግሞ መኖሪያ ቤት ስላላቸው ታክስ ሊከፍሉ ይችላሉ ፕሮፐርቲ ታክስ ስለዚህ ለፕሮፐርቲ ታክስ ቢያውሉት ቅድም ሀምሳ ሰላሳ ሀያ ባልኳችሁ በኤልዛቤት ወረን ስሌት ይሄ ጎልደን በጀትሩል በሚባለው ውስጥ ከሀምሳ ፐርሰንቶቹ መካከል ሀያ አምስት ፐርሰንቱን የቤት ክሬ ቢይዝ በሰዎች ውስጥ ጤነኛ ነው ትላለች እሷ በሰላሳ ሰላሳ ሰላሳ አስር ስሌት ግን ሰላሳ ፐርሰንቱ ቢ ስለዚህ ተቀራራቢ ነው ኦልሞስት ሰላሳ ፐርሰንት የኪራይ ወጪ ቢሆን ወይ ደግሞ የኪራይ ወጪ የሌለባቸውና ንብረት ያላቸው ለንብረት ቢከፈል ታክስ ቢሆን ምናልባት ደግሞ ንብረቱን በብድር የገዙ ከሆኑ የንብረቱን ብድር ቢከፍሉ እንደማለት ነው ሰላሳ ፐርሰንቱ አስፔዛ ቢሆን ማለት ነው ሁለተኛው ሰላሳ ፐርሰንት አስፔዛ ከገቢዎቻቸው ውስጥ ሰላሳ ፐርሰንቱን ለአስፔዛ ቢያወጡ ምግብ ሊሆን ይችላል ውሃ ሊሆን ይችላል መብራት ሊሆን ይችላል ሌሎቹ መሰረታዊ የሚባሉትን የአስፔዛ ወጪዎችን ሰውየው ቢያወጣ ትምህርትንም ጨምሮ ማለት ነው ለጤናንም ጨምሮ አስፔዛ ካታጎሪ ስለሚከተት ማለት ነው ከእንደገና ደግሞ ሶስተኛው ሰላሳ ፐርሰንት ምንድነው ቁጠባ ቢሆን ቁጠባ ቢሆን ወይ ደግሞ ንብረቶች መግዛት ሊሆን ይችላል ለምሳሌ ፍሪጅ ቢገዛ ሰላሳ ፐርሰንት ውስጥ ነው ወስዶ መቀመጥ ያለበት እንጂ ኪራ ውስጥም ሊቀመጥ አይችልም የቤት አስፔዛዎች ውስጥም ሊቀመጥ አይችልም ነገር ግን እንደ ንብረት ስለሚቆጠር ሰላሳ ፐርሰንቱ ውስጥ ማረፍ አለበት ስለዚህ ሰላሳ ፐርሰንቱ ቁጠባ ቢሆን ወይም ደግሞ የተንከባለለ እዳ ካለ እዳ ቢከፈልበት ወይም ደግሞ ንብረት ቢገዛበት የሚል ሊስት አለው አስር ፐርሰንት ደግሞ ሰዎች ለመዝናናት ቢያውጡ ለፍላጎቶቻቸው ለመዝናናት ቢያወጡ 30 ፐርሰንት ሌሎችም በመዝናናት ወቅቶች ላይ ሊያወጧቸው የሚችሉ ወጪ ሊኖሩ ይችላሉ ስለዚህ አስር ፐርሰንት ሰዎች ሰላሳ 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 አስር የሚባለው የወጪ ካታጎሪ ውስጥ መሆናቸውን ማረጋገጥ አለባቸው አገራቶችም ዜጎች በዚህ ካታጎሪ ውስጥ እንዳሉ ማረጋገጥ አለባቸው የሚል ሁለተኛው ደግሞ መመዘኛ አለ እንግዲህ ተመልካቾች የራሳችሁን ልታሰሉ ትችላላችሁ በቀላሉ ለምሳሌ አስር ብር ኔት ከታክስ በኋላ የሚያገኝ ሰው ሶስት ብር ለቤት ክራይ ቢከፍል ሶስት ብር የወራዊ አስፔዛዎቹን ቢገዛ ሶስት ብር ለምሳሌ የሆነ እቃ ቢገዛ እንደ ቋሚ እቃዎችን በቤቱ ቢገዛ ሰሀንም ምናምንም ሊሆን ይችላል የሚገዛው ወይም ደግሞ ልንረቁጠባ ቢያስቀምጠው አስር ፐርሰንቱን ወጣ ብሎ ምሳ የሆነ ጊዜ ቢበላ ቢዝናናበት ማለት ነው በሀምሳ ሰላሳ አሀያ ደግሞ ብታሰሉት አስር ሺህ ብር የሚያገኝ ሰው አምስት ሺህ ብሩን ግማሹን ከዚህ ላይ ሁለት ሺህ አምስት መቶ ብር የቤት ቢከፍል የተቀሩትን ደግሞ የሁለት ሺህ አምስት መቶ ብር ለምግብ ለውሃ ለመብራት ለጤና ቢያወጣቸው እንደማለት ነው ሶስት ሺህ ብሩን ልብስ ቢገዛ ቢዝናና ኢንተርኔት ስልክ በቃ የመሳሰሉትን ፍላጎቶቹን ቢያሟላበት ማለት ነው ሁለት ሺህ ብር ደግሞ በየወሩ ቢያስቀምጥ እንደማለት ነው ስሌቶቹ ይህን ነው የሚያሳዩት ነገር ግን በቂ ገቢ ከሌላቸው ሰዎች ምንድን ነው ከመሀል ላይ እያቻቻሉ እያቻቻሉ መጀመሪያ ከፍላጎቶቻቸው ሊቀንሱ ይችላሉ ግን አብዛኞቹ ከቆጣ ባይ ይቀንሱና ወደ ወንት ሊያመጡ ይችላሉ ለፍላጎቶቻቸው በጣም ሲበዛ ደግሞ ከፍላጎቶቻቸው ደግሞ መሰረታዊ የሚባሉት ወራይ ወጪዎቻቸው ከሆነ የበዙት ወደሱ ሊያንፋቀቁ ይችላሉ አብዛኞቹ እንደዛ ነው የሚሆኑ ሶስተኛው ምንድን ነው ይሄ የፓሬቶ ኢፊሸንሲ የሚባል ነገር አለ ሰማ ሀያ የሚባለው ደግሞ አለ የፓሬቶ ኤፊሽንሲ የሚባለው ምንድን ነው ሰዎች ሰማኒያ ፐርሰንት የሚሆነውን ኢንከማቸውን የሚያገኙት ሀያ ፐርሰንት ባላቸው ኢፊሸንሲ ነው ይባላል ፓሬቶ ኤፊሽንሲ የሚባለው እሱ ነው ግን እዚህ ጋር የምናወራው የፓሬቶ ኢፊሸንሲ ወጪን በሰማኒያ ሀያ ቢደለደል ማለት ምን ማለት ነው 8 ፐርሰንት መሰረታዊ የሚባሉ ፍላጎቶቻቸውንና ወጪዎቻቸውን ቢያወጡ ማለት ነው ፍላጎት ሲደመር መሰረታዊ ወጪ ምን ማለት ነው እንግዲህ የቤት ካለባቸው የቤት ቤት ካላቸው ደግሞ ደግሞ ፕሮፐርቲ ታክስ የሚከፍሉ ከሆነ አስፔዛ የሚያስፈጩ ከሆነ ቢዝናኑ ልብስ ቢገዙ ሌሎችም ፍላጎቶቻቸውን በሙሉ ሰማኒያ ፐርሰንት ባለው ወጪ ቢያወጡ አንሊሚትድ ሆነ እዚህ ማለት ነው ሰማኒያ ፐርሰንት ውስጥ ሊጫወቱ ይችላሉ ሊያለዋውጡ ይችላሉ። ለምሳሌ ሀምሳ ፐርሰንት ሬንት ከወሰደባቸው ሰላሳ ፐርሰንት ለሌሎቹ ፍላጎቶቻቸው ሊያወጡ ይችላሉ ሀያ ፐርሰንት ግን ቁጠባ እንግዲህ ተመልከቱት ሶስቱም ያመጣውላችሁ ሰላሳ ሀያም ሰላሳ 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 አስርም ሀያም የሚባሉት ባለም ላይ የታወቁት የበጀት ዝርዝሮች ቁጠባን አይዘሉም በአብዛኛው ከተመለከታችሁ ማለት ነው የቁጠባ መጠን አብዛኞቹ ላይ ሀያ ፐርሰንት ምናምን አካባቢ ነው ግን የኑሮ ድረት ከፍተኛ የሆነባቸው ዋጋ ድረት ከፍተኛ የሆነባቸው ቦታዎች ላይ ይሄ ሪሻፍን ሊያደርግ ይችላል እንግዲህ ተመልካቾች የራሳችሁን ኢቫሉዎት ልታደርጉ ትችላላችሁ እናንተ የትኛው ካታጎሪ ውስጥ ነው ያላችሁት ሀምሳ ሰላሳ ሀያን ነው እየጠበቃችሁ ያላችሁት ኢቨን ታቁታላችሁ ወይስ እዛ ውስጥ ካልኩሌት ታደረጋላችሁ በጣም መሰረታዊ ጉዳይ ነው በጣም ደግሞ ለህይወት የሚጠቅም ነው ሰላሳ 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 አስር ከሆነ እስቲ የዚህኛውን ወር የትኛው ካታጎሪ ላይ እንደምትወርቁ ቼክ ሰማንያ ሀያን የትኛው ካታጎሪ ላይ እንደምትወርቁ ቼክ አድርጉ ካታጎሪው ላይ እንኳን ባትወርቁ የትኛው ላይ ነው ትልቅ ያለባችሁ የትኛው ላይ ነው ትንሽ ያለው የትኛው ላይ ስለጎደላችሁ ነው ከየትኛው ላይ እየቀነሳችሁ የምታቻችሉት ይህ ማወቅ በጣም በጣም መሰረታዊ ጉዳይ ነው በህይወት ውስጥ ይህን ልምምድ ማድረግ በጣም አስፈላጊ ነው የትኛው ነው የበጀት ትልቁ ንድርሻ የሚወስድብኝ ብሎ ሰዎች ማስተካከል የሚፈልጉትን ነገር እንዲያስተካክሉ ድል ይሰጣቸዋል እንግዲህ እዚህ ላይ የ2018 ላይ አንድ ጥናት አቅንቼ ነበር አዲስ አበባ ውስጥ ከ3ት58 በላይ ሳምፕል ሳይዝ ያለበት የሀውስ ሆልዶች የተሰበሰበ ዳታ ነው እሱ ዳታ በፖቨርቲ ላይ የተጠና ነው ኢንካምም ኤክስፔንዲቸር መውጪም ገቢም የነዋሪዎች ተሰብስቦ ነው እንግዲህ ጥናቱን ያከናወንኩትና እሱ ጥናት ላይ እሱ ጥናቱን ዳታውን ሰብስቤ አናሊሲስ ከሰራ በኋላ እስቲ ምን ይመስላል አዲስ አበባ ሳምፕል የተወሰደባቸው ሀውስሆልዶች የሚኖሩት በየትኛው የበጀት ስኬጁል ነው በሚል ሀምሳ ሰላሳ ሀያ በሚለው ካታጎሪ አስልቼው ነበር ለምን ወጪዎቻቸውን በዝርዝር ነበር የጠየኩት ለትምህርት ምን ያልታወጣላችሁ ለጤና ምን ያልታወጣላችሁ በወር ወይ ደግሞ በአመት ለምግብ ምን ያልታወጣላችሁ ተከራይ ከሆናችሁ ለቤክሬ ምን ያልታወጣላችሁ ለልጆች ትምህርት ቤት ምን ያልታወጣላችሁ ለመዝናናት ምን ያልታወጣላችሁ ለልብስ ምን ያልታወጣላችሁ የሚለውን ኮንቲኒ ሲሆን ካታጎሪ ተደርጎ ነው ዳታውን የሰበሰብኩት እና ከዛ አውቱፑት ነው ይህን ያወጣሁት ተመልካቾች ስለዚህ ምን መጣ መሰላችሁ አዲስ አበባ ሳምፕል በተወሰነው 68 21 11 የሚል መጣ እንግዲህ በ50 30 20 ካታጎሪ ነው ቼክ ያደረኩት ግን ስንትመጣ መጣ 68 21 11 ምን ማለት ነው 68% 50% የ ኒድ በጣም መሰረታዊ የሚባሉትን የያዝ የተባለው አዲስ አበባ ውስጥ ባለው ሳምፕል ስንት በጣ ስልሳ ስምንት በስንት አደገ በአስራ ስምንት ፐርሰንት አደገ በአስራ ስምንት ፐርሰንት ለምንድን ያደገው ሲባል በአማካይ አብዛኞቹ ተከራይ የሆኑ ሳምፕል ውስጥ የነበሩ ሰዎች ኦልሞስት ወደ አርባ ዘጠኝ ፐርሰንቶቹ ተከራይ የነበሩ ሰዎች ናቸው የነበሩት ሳምፕሉ ራንደም ሲወሰድ አርባ ት ፐርሰንት የሚሆኑ በአማካይ ከገቢዎቻቸው ላይ የቤክራ ይከፍላሉ ስለዚህ አርባ ሶስት ፐርሰንቱን የሚይዘው የቤክራይ ከሆነ አስራ ስምንት ፐርሰንት ቢያድግ እዚህ ሀያ ምናምን ፐርሰንቱን ብቻ ነው ለአስፔዛ ከኢንከሞቻችን ላይ ሰዎች እየጠቀሙ ያሉት ሁለተኛው እዛው ካታጎሪ ላይ ምን ይሆናል ሰላሳ ፐርሰንት መሆን የነበረበት ሀያ አንድ ፐርሰንት ነው ይሆነው በዘጠኝ ፐርሰንት ቀንሷል ወደ ሄዷል ማለት ነው ወደ መሰረታዊ ወጪዎች ሄዷል አስፔዛ ውድ ስለሆነ የቤክራይ ውድ ስለሆነ መሰረታዊ የሚባሉ ወጪዎች በጣም ውድ ስለሆኑ ወደዛ ሄዷል ቁጠባ መሆን ያለበት ሀያ ፐርሰንት ነው ነገር ግን የሆነው አስራ አንድ ፐርሰንት ነው በኋላ አስራ አንድ ፐርሰንት ራሱ ትልቅ ነው ግን ለምን እንደሆነ እነግራችኋለሁ ይሄ በጠቅላላው ሳምፕል የተወሰዱ ሰዎች የነበራቸው ሪስፖንስ ነው እስቲ በተከራይ እና በቤት ባለቤቶች መካከል ምን ይመስላል የሚለውን ደግሞ ከፍዬ ቼክ አድርጌው ነበር እና ምን ያሳያል ተከራይ የሆኑ ሰዎች ጠቅላላ ሳምፕል ከተወሰደው መካከል ሀምሳ ሰላሳ ሀያ መሆን የነበረበት ስንትን የሆነው ሰባ አምስት ዋሲውን በላይም ብላችሁ ይህን ጥናት ክ ብታደርጉ ይህን ውጤት ታገኙታላችሁ ተመልካቾች ጎግል ላይ ገብታችሁ ዋሲውን በላይ ወሌ ብትሉ ታገኙታላችሁ ስለዚህ ሰአምስት አስራአምስት አስር ነው የመጣው ምን ማለት ነው ያኛው አቬሬጅ ነው የተከራይና የቤት ባለቤቶች አቬሬጅ ስለተሰራ ነው ስልሳ ስምንት የመጣው አሁን አስር ነው የመጣው ስለዚህ ምን ማለት ነው 75ርቱ ለነሰሲቲ ነው የሚወጣው መሰረታዊ ለሚባሉዎች ከ75 ውስጥ በአማካይ 43ርቱ የቤክሬ ነው ስለዚህ ቀሪው 30 ምናምን ከመቶ አስፔዛን ከበር ያደርጋል ማለት ነው አስፔዛ ምግብን መሰረት አድርጎ መብራትን ውሃን ትምህርትን መሰረት አድርጎ የሚከፈል ነው ስለዚህ መሀል ላይ ያለው ፐርሰንት መዝናኛ የሚባለው መዝናኛ ሰዎች የፈለጉትን እንዲያወጡ ወንት ፍላጎቶቻቸው ልብስ ለመግዛት ሌሎችን የሚሆነው ሰ ፐርሰንት መሆን ሲገባው 15% ነው የሚሆነው ስለዚህ 15% ወደ ተንሸራቷል ማለት ነው መሰረታዊ ወደሚባሉት ወጪ ዋጋ ንረትም ስላለ በጣም ከፍተኛ ስለሆነ ወደዛ ተሽራቷል ቁጣባ 10% ይላል አብዛኛው ቁጠባ ተመልካቾች አስር ፐርሰንት ብዙ ይመስላል ተከራ የሆኑ ሰዎች ኢንከማቸው ዝቅተኛ ነው እንዴት ቁጠባ እንደዚህ ይመጣል ልትሉ ትችላላችሁ ግን እኔም ቼክ አድርጌ ነበር አብዛኛው ራንደም ሊሰለልከ የተደረጉ ሰዎች ለጋራ መኖሪያ ቤት የሚቆጥቡ ነበሩ ብዙ ፐርሰንት ስለዚህ ምንድን ነው አነሰ በዛም አንድ ወርም እየዘለሉ ሁለት ወርም እየዘለሉ ኮንቲኔስልም የጋራ መኖሪያ ቤት ይደርሰናል በሚል እሳቤ ይቆጥቡ ስለነበረ ከወር ገቢዎቻቸው ላይ በተወሰነ ፐርሰንታይል ይይዝ ነበር ለምሳሌ ሺህ ብር ኔት የሚያገኝ ሰው አንድ ብር ለጋራ መኖሪያ ቤት ኮንዶሚኒየም ብሎ ይቆጥባል ብላችሁ ልታስቡ ትችላላችሁ አምስት ብር የሚያገኝ ሰው አምስት መቶ ብር ይቆጥባል ብላችሁ ልታስቡ ትችላላችሁ እሱ ማለት ነው እስኪ ደግሞ የቤት ባለቤቶች ምን ይመስላል የቤት ክራ የሌለባቸው ምን ይመስላል የሚለውንም ቼክ አድርጌ ነበረ እሱ ስልሳ ሁለት ሀያ ሰባት አስራ አንድ ያሳያል ስለዚህ ለመሰረታዊ ወጪዎቻቸው ስልሳ ሁለት ከመቶ ያውጣሉ ሀምሳ ሰላሳ ሀያ በሚለው ስሌት ለምን የአስፔዛ ወጪ በጣም ውድ ነው ስለዚህ ከፍተኛ የሆነ የአስፔዛ ወጪ አለባቸው ወይም ደግሞ የአስፔዛ ቫራይቲዎቻቸው ምርጫዎቻቸው ሰፊ ናቸው ማለት ነው ይህ መዝናኛ ምናምን የሚለው የፍላጎቶች ላይ ደግሞ ሀ ሰባት ከመቶ ነው መጥፎ አይደለም። ጥሩ የሚባል አካባቢ ላይ ነው ያለው ቁጣባ የሚለው አሁንም 11ፐርሰት ነው በአማካይ ደረጃ ያለው አ1ርሰት ነው ስለዚህ የቤት ባለቤቶችም ተከራዮችም አዲስ አበባም ያሉ ሰዎች በአብዛኛው ሀያ ከመቶ የሚለውን የቁጠባ ደረጃ ላይ አልደረሱም ሰላሳ ከመቶ የሚለው ፍላጎቶችን ማሟላት መሰረታዊ የሚባሉ ሳይሆኑ ግን ፍላጎቶችን ለማሟላት ትንሽ ቀረብ ብለዋል እንጂ አላሟሉም ግን አብዛኞቹ እንደዛ ነው ይሆኑ አሁን ለዚህ የሚቀርቡ ሪኮሜንዴሽኖች አሉ በተለይ በጣም ይለያያል ይሄ ሀምሳ ሰላሳ ሀያ ለምን ፊት አያደርግም ካላችሁ በብዙ ሀገራቶች ላይ ባሉ ጥናቶች ሰዎች የሚኖሩበት ቦታ በጣም ማተር ያደርጋል የኑሮ ወጪ ከፍተኛ የሆነበት ቦታ ላይ የሚኖሩ ሰዎች ይህን ቁጥር ማሟላት በጣም ነው የሚቸግሩት ለምሳሌ ሀምሳ ከመቶ የቤት ኪራይ ብቻ ሊይዝባቸው የሚችልባቸው ከተሞች አሉ በአለም ላይ አዲስ አባንም ልጨምሩ ትችላለች ስለዚህ ሀምሳ ከመቶ ነው ሲደመር መሰረታዊ ወጪን ተብሎ ነው ካልኩሌሽን የመጣው ነገር ግን የቤት ዋጋ ውድ የሆነባቸው ቦታዎች ላይ ብትሄዱ ይሄ ሰባ አምስት ሊደርስ ይችላል ብቻ ሀምሳውን ከመቶ ሊይዝ ይችላል በዚህ ዲተርማይን እንደሚደረግ እንድታቁት ያስፈልጋል የተለያየ ነው ግን አቬሬጅ ላይ ቢወርቅ ጥሩ ነው የሚል ነው ጥናቱም ያሳየው ስለዚህ ሰዎች ማድረግ ያለባቸው ምንድን ነው አንድ ሶስት ምክራ ሀሳቦች እዚህ ቦታ ላይ መቅረብ ይችላሉ አንደኛው በጣም ገቢን ማሳደግ ነው ገቢን በማሳደግ ሀምሳ ሰላሳ ሀያ ሳይጨናነቁ መዋል የሚችሉበት ደረጃ ላይ እንዲሆኑ ማድረግ ወይም ሰላሳ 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 አስር ካታጎሪ ውስጥ እንዲቆዩ ማድረግ ወይም 8 20 ካታጎሪ ውስጥ እንድቆዩ ማድረግ ለምን ነገ አንሰርቴን ለሆነው ጊዜ ትንሽ ቁጠባ ሰዎች እንዲኖራቸው እድል ይሰጣል እዚህ ካታጎሪ ውስጥ ማረፍ ማለት ነው ሰዎች ወጪዎቻቸውን ማኔጅ ለማድረግ ገቢዎቻቸውን ለማሳደግ እድል እንዲኖራቸው ሊያደርግ ስለሚችል ይህን ካታጎሪ የጻፋችሁ ብትን ለማመዱት በጣም ይጠቅማቸዋል በጣም ይጠቅማችኋል ለወደፊት ኢንቨስት ማድረግ ለሚፈልጉ ሰዎች ወደፊት አስፔዛን ሳይጨናነቁ ለመሸፈን ለሚሞክሩ ሰዎች ካታጎሪውን ማወቅ በጣም አስፈላጊ ነው በግምት ላለመኖር እድል ይሰጣል ስለዚህ መሰረታዊ ነጥብ ምንድ ነው ገቢን ማሳደግ በጣም ያስፈልጋል ገቢን ማሳደግ ከካታጎሪ የሚወጡት ገቢት ስለሚሆን ማለት ነው በሁለተኝነት ሊቀርብ የሚችለው ምክር ሀሳብ ምንድ ነው ወጪን ማኔጅ ማድረግ ያስፈልጋል ለምሳሌ ሰዎች ሰላሳ ፐርሰንት ፍላጎቶቻቸውን እና ማሟላት ያለባቸው ቢዝናኑ ልብስ ቢገዙ ምናምን የሚል ካታገሮ አሉ ነገር ግን ይህንን ወደ አርባ ምናም ፐርሰንት የሚያሳድጉት ከሆነና ከቁጠባ ከሆነ እየቀነሰው ያሉት ቁጠባ ለነገ ተነጎዳያ በጣም አስፈላጊ ስለሆነ ስለዚህ መቀነስ ያለባቸው ምንድን ነው እዚህ መሀል ላይ ያስቀመጡት ማደር የሚችሉ ፍላጎቶቻቸውን መቀነስ መልመድ አለባቸው ስለዚህ ገቢ ማሳደግ ና ወጪ መቀነስ ነው ያለው አማራጭ አይደለም ዋጋ በጣም ከፍተኛ ሲሆን ኑሮ ሲመጣ ለመንግስትም ለግለሰብ የሚመክረው ምክር ይሄ ነው ስለዚህ ወጪን አሎኬት ማድረግና በስኬጁል መምራት በጣም ያስፈልጋል ድንገት ወጥቼን ያወጣሁት ሳላስበው ነው ያወጣሁት ምናምን የሚሉ ንግግሮች አያስፈልጉም ይሄ ሩል የተቀመጠው ትንንሽ የገንዘብ ስላላቸው ሰዎች ያር ሚሊየንም ለሚያንቀሳቅሱ ሰዎች ዝቅተኛ ገንዘብ ለሚያንቀሳቀሱ ሰዎች ካታጎሪ ይሄ መሆን አለበት ነው ፐርሰንታይል ስለሆነ ለምሳሌ በየወሩ ኔት መቶ ሽብር የሚያገኝ ሰው ሀምሳ ሽብር የቤት መሰረታዊ ወጪዎቹን ይቻል ሰላሳ ሽብር መዝናኛ ልብሶቹን ይቻል ስለዚህ ሀያ ሽብር ነው ጨዋታው አስር ሽብር የሚያገኝ ሰው ይህም ካልኩሌሽን ቢከተል መጥፎ አይደለም አምስት ሽብርም ሶስት ሽብርም ሀያ ሽብርም የሚያገኝ ሰው ማለት ነው ቁም ነገሩ ስለዚህ እንደዚያ የኮሚትመንቶችን መውሰድ ይገባል ነው ጥራቱ ሶስተኛ ምንድን ነው ኢቨን ተበድሮ እንኳን ሰዎች ካፒታል ባይኖራቸው ተበድረው እንኳን ኢንቨስት ማድረግ ቢለማመዱ ኢንካም እያገኙ ገቢ እያገኙ ወደፊት ይሄን ስኬጁል የበጀት ስኬጁሎቻቸውን እንዲያስተካክሉ እድል ይሰጣቸዋል የሚል ምክር ሀሳብም ብናቀርብ መጥፎ አደለም ሰዎች ቢዝነስ ሊሰሩ ይችላሉ ሁሉም ሰው ካለው ካፒታል ተነስቶ ቢዝነስ ላይ ይችላል ከሚያውቃቸው ሰዎች አጋጣሚው ካለ ከባንክ ከፋይናንሻል ኢንስቲቲሽን ሊበደር ይችላል ተበድሮ ገቢ እያገኘ የብድር ወጪውን እየሸፈነ ኢንከሙን ከፍ ማድረግ የሚችል ከሆነ አሁን የበጀት ስኬጁል እንዲስተካከል እድል ይፈጥርለታል ኢንቨስትመንት እንደዛ ነው ማድረግ የሚችል ሁሉም ኢንቨስትመንት ፋብሪካ መሆን አይችልም ሁሉም ኢንቨስትመንት ትልልቅ መሆን አይችልም ትንንሽ ኢንቨስትመንቶች ሊኖሩ ይችላሉ ስለዚህ ተበድሮ ኔት መነሻ ካፒታል የለኝም የሚሉ ሰዎች አማራጩን ማግኘት የሚችሉ ከሆኑ ከሌሎች ተበድሮ ቢሰሩ ገቢን እያሳደጉ ይህን ሁኔታ ማስተካከል የሚችሉበት እድል አላቸው ስለዚህ ከዚህ ቀደም መዝግባችሁ የምታውቁ ሰዎች ኮሜንት ላይ ልታስቀምጡ ትችላላችሁ ልናወራበት እንችላለን አይ እነዚህን የበጀት ሩል አላቃቸሁም የሚል ሰው ካለ ደግሞ ከአሁን በኋላ አውቋቸው የዚህን ወጪውን ምናልባት ደግሞ ከሚቀጥለው ጀምሮ ስ ቤትኛው ላይ ነው የሚያርፈው ቢል እና ራሱን ቢያለማምድ መጥፎ ነገር አይደለም እውቀት የሚከለከል አይደለም ልምምዶች የሚከለከሉ አይደለም ኮሚትመንት በጣም ያስፈልጋል ላይፍ እና በትለማመዱት በጣም ይጠቅማችኋል ከዚህ ቀደም ካልኩሌተር ሰርታችሁ ደሞ የመጣላችሁ ካላችሁ እናንተ ምን ያል እንደመጣባችሁ የእውነቱን እየጻፋችሁ መነጋገር መማመር አይ ቲንክ ይመስለኛል እንግዲህ የተወሰነ በጣም ጠቃሚ ሐሳብ እንደሰጣችሁ አስባለሁ ተጨማሪ ጎግል እያደረጋችሁ ማንበብ ትችላላችሁ እኔ ከዚህ ቀደም ያጠናሁትን ጥናት ጎግል ላይ ቼክ አድርጋችሁ። ማንበብ ትችላላችሁ ለነበረን ቆይታ ክልብ ከልብ አመሰግናለው ቻናሉ ላይክ ሰብስክራይብ ማድረግ እንዳረሱ ለሌሎች እንዲደርስ ደግሞ ሼር እንድታደርጉ ጋብዛችኋለሁ መልካም